የቴሌቪዥን ፕሮግራም ተከታታዮች ቅዱስ እንዴት ናችሁ እግዚአብሔር ይመስገን እኔ ወንድማችሁ መጋብዮም ነኝ በዚህ ስፍራ ላይ አሁን አራተኛ ሳምንታችን ሆኗል ስለ ሰበር ጸሎት ነው እየተነጋገርን እግዚአብሔር እያስተማርን ያለው ሰበር ጸሎት ማለት ጾምና ጸሎት መሆኑን ተናግር ያለሁኝ በእያንዳንዱ ሳምንት ሰፊ ነገር እየተነጋገርን ባለፈው ሳምንት ዚላችሁ እንደሆነ በብሉኪዳን ያሉ የእግዚአብሔር ሰዎች ዳንኤል ና አስቴር ኢዮሳፍጥ እያሱ በእግዚአብሔር ፊት ጾምን በማወጅ እንዴት አድርገው ከብዙ ነገር እንዳመለጡ ከከበባ እንዳመለጡ ከሽንፈት እንዳመለጡ እግዚአብሔር የሞት ፍርድን የሞት አዋጅን እንዴት እንደገለበጠ ከህይወታቸው አይተናል ስለዚህ እግዚአብሔር ሰዎች አጣዳፊ እርዳታ በሚፈልጉበት ወይም ከእግዚአብሔር እርዳታ በሚጠይቁበት ጊዜ በጾም የሚቀርቡ ከሆነ እግዚአብሔር የሚፈልገውን አይነት ጾም ጾመው በሱ ፊት የሚቀርቡ ዝቅ አድርገው ራሳቸውን ትውት አድርገው የሚቀርቡ ከሆነ እግዚአብሔር ትልቅ ስራ በህይወታቸው ይሰራል እግዚአብሔር ይመስገን ይህን የተመለከት ነው ዛሬ የተቀጣጠርነው ዛሬ አራተኛ ሳምንታችን ነው ይሄ መልእክት የተቀጣጠር ነው በአዲስ ኪዳን ያሉ አማኞች ደግሞ እንዴት ነበር የአዲስ ኪዳንስ መልእክት ስለ ጾም ጸሎት ምን ይላል እንደገና ደግሞ በአዲስ ኪዳን ያሉ የእግዚአብሔር ሰዎች ይጾሙ ነበሩ ይጸልዩ ነበሩ እሱን እንመለከታለን እግዚአብሔር እንዲረዳን እንጸል እግዚአብሔር አምላካችን ሆይ እናመሰግንሃለን ክብር ላንተ ይሁን ስግደት አክብሮት ገናንነት ላንተ ይሁን እግዚአብሔር አባታችን ሆይ አሁንም ቅዱስ ቃልህን አስተምረን ከአንተ ወዴት እንሄዳለን የህይወት ቃል አለ ተብሎ የተነገረልህ ጌታ ዛሬም በዚህ ስፍራ የምንሰማው የሰውን ህይወት ውስጡን የሚቀይር የሚለውጥ ልብን የሚያቀና ወይ የፈውስ ቃል የህይወት ቃል የማዳን ቃል እንድንሰማ በኢየሱስም እንጸልያለን ሰዎች ቅዱስ ቃልህም በመስማት ይፈወሱ እግዚአብሔር ሆይ ምሪት ያጡ ምሪት ያገኙ የታሰሩ ይፈቱ እግዚአብሔር ሆይ ያዘኑ ይጽናኑ እግዚአብሔር ሆይ በእውነት ግራ የተጋቡ ሰዎች በኢየሱስም በዚህ መልእክት እግዚአብሔር ግራ ከመጋባት ውስጥ ነፃ ወጥተው በሐሳብና በፍቃድ እንዲሄዱ እርዳቸው እኔንም ባሪሃን መንፈሴን ቀባ የምናገርበትን ጥበብና መንፈስ ስጠኝ አንድ በቴ የተከፈተ ይሁን ስለዚህም ስለከፈትክልኝ መድረክ አመሰግንሃለሁ በኢየሱስ ክርስቶስ ስም አሜን በአዲስ ኪዳን የመጀመሪያ የምንመለከታት በሉቃስ ወንጌል ምራፍ ሁለት ላይ ስላለች አንዲት መበለት ሴት ነው ቁጥር 36 ላይ ከአሴር ወገንም የምትሆን ከአሴር ወገንም የምትሆን ይላል ከአሴርም ወገን ከአሴርም ወገን የምትሆን የፋኑኤል ልጅ ሃና የምትባል አንዲት ነብይት ነበረች እርሷም ከድንግልኗ ጀምራ ከባሏ ጋር ሰባት ዓመት ኖረች እርሷም አራት ዓመት ያህል መበለት ሆና በጣም አርጅታ ነበር በጾምና በጸሎትም ለሊትና ቀን እያገለገለች ከመቅደስ አትለይም ነበር በዚያችም ሳትቀርባ ቀርባ እግዚአብሔርን አመሰገነች የኢየሩሳሌምም ቤዛ ለሚጠባበቁት ሁሉ ስለ እርሱ ትናገር ነበር ይ የሚናገረው ነገር የሚደንቅ ነገር ነው ሀና የምትባሏ ይቺ ሴት ነቢይ ናት ነቢይ ናትች እቺ ሴት ትዳር መስርታ ትዳር መስርታ በትዳሯ የቆየችው ሰባት ዓመት ብቻ ነው ከዛ ባለቤቷ ሞተ አረፈ በልጅነቷ ነው ማለት ነው ባለቤቷ ያረፈው ማግባት ትችላለች ነገር ግን ሳትገባ መበለት ሆና ብቻዋን ሆና ለሰማንያ 8 አራት ዓመት ኖረች ብዙ ነው አመቱ ሰማኒ አራት ዓመት ማለት ስምንት ነገስታት የሚቀያየሩበት ዘመን ማለት ነው በኛ ሀገር እንኳን ደርግ 17 ዓመት ኤያድግ 28 ነው 27 ዓመት የንጉሱ መንግስት አርባ ዓመት እነዚህ ነገሮች ሁሉ የሚቀያየሩበት ማለት ነው ይሄ ጊዜ ማለት በውስጡ ብዙ ዓመት በዚህ የድሜ ለውጥ አለ ሰዎች በልጅነታቸውና ሲያድጉ የሚቀይሯቸው ብዙ ባህርያቶች አሉ ፍላጎቶች ይቀይራሉ ጓደኛ ይቀየራል። ሰፈር ይቀየራል አካባቢ ይቀየራል እኛ እንኳን እንትን ደገና መንግስት ይቀየራል ሀዘን አለ ደስታ አለ ሰማኒያ አራት ዓመት በመበለትነት መኖር ከባድ ነው መበለት መሆን እራሱ ከባድ እንደገና ወደ መንፈሳዊ ነገር ከመጣችው እሷ የነበረችበት ሶሳይቲ በመንፈሳዊ ድንዛዜ ውስጥ የወደቁ ናቸው አይሁዶች ከእግዚአብሔር ህግ ርቀው የራሳቸውን ህግ አስገብተው ህዝቡን በማይሆን መንገድ እየመሩ ያሉበት ሰዓት ነው መንፈሳዊ ድንዛዜው ክላይማክስ የደረሰበት ጊዜ ነው የእግዚአብሔርን ህግና ስርዓት ከመከተል ይልቅ ሰዋዊ የሆነ ከንቱ ስርዓትን በማውጣት አይሁድ እጅግ እንዲሰቱ ያረጋቸው ጻፍትና ፈሪሰዋንን ኢየሱስ ክርስቶስ እናንተ በኖራ የተለቀለቃችሁ መቃብር ናችሁ ያላቸው ጊዜ ነው መንፈሳዊ እንቅስቃሴ ከጥቅም ቢዝነስ ሴንተርድ ጥቅም ክብርን በሚፈልግ ሰዋዊ በሆነ መንገድ ተቀርጾ አምላካዊና መለኮታዊ መሆኑ ቀርቶ መንፈሳዊ ድንዛዜ የተወደቀበት ጊዜ ነው በዛ ውስጥ ደግሞ ሆኖ መንፈሳዊ መሆን በጣም ጉልበት ይጠይቃል እህታችን ሀና ስለ መሲሁ እየተናገረች ስለ ክርስቶስ እየተናገረች በዛ ከንፍተኛ መንፈሳዊ ድንዛዜ ባለበት የእግዚአብሔር ማህበረሰብ ውስጥ እሷ ግን በመንፈሷ ምንም ተጽዕኖ ሳይኖር እየተቀጣጠለች ስለ ክርስቶስ ትንቢት እየተናገረች ስለሚመጣው መስ እየተናገረች የግለቷ እንደተጠበቀ መንፈሳዊ ግለቷ እንደተጠበቀ የኖረች ሴት ናት ዴ ወገኖቼ መንፈሳዊ ባለበት ጊዜ እኮ አብሮ መነቃቃት በጣም ቀላል ነው ግን ድንዛዜ በወደቀበት ጊዜ በቃ እንደ ማህበረሰብ በምንወድቅበት ጊዜ በዛ ውስጥ አሸንፎ መውጣት ጉልበት ይጠይቃል እቺ ሴት በእንደዛ አይነት ድንዛዜ በቤተ መቅደስ ታገለግል ነበር በትጋት ታገለግል ነበር በመንፈስ ታገለግል ነበር በመቀጣጠል ታገለግል ነበር ይህንን ልምለው ለምንድን ነው ስለ ጌታ ትናገር ነበር ስለ መሲሁ ትናገር ነበር አስደናቂ ነገር ደግሞ ኢየሱስ ክርስቶስ ተወልዶ የእናቱን ማሐፀን የሚከፍት የመጀመሪያው ልጅ ለእግዚአብሔር ይቀደሳል እንደሚል ወላጆቹ ያንን ስርዓት ለመፈጸም ወደ ቤተ መቅደስ ሲያመጡት መታ ስለ መሲሁን አገኘችው ራሷ ተመልከቱ ከእግዚአብሔር ጋር ኩል የምትራመድናት ማለት ነው ምንም የምትተላለፍ አደለችም ስሞን የሚባል ካህን አለዛ በአይንህ መሲሁን ሳታ አትሙትም ተብሎ ይጠባበቅ ነበር ያን ቀን መንፈስ ቅዱስ ሂድ ብሎት ሂድ አሁን ልጁን ታገኘዋለ መሲሁን ታገኛለ ብሎት ሄዶ ከወላጆቹ ኢየሱስን ተቀብሎ የተናገረው ነገር ተመልክቱ ጌታ ወይ አሁን ደተቃልህ ባህርያን በሰላም ታሰናብተዋለ ዐይኖቼ በሰዎች ሁሉ ፊት ያዘጋጀው ማዳንን አይተዋልና ይህ ለአዛብ ሁሉን የሚገልጥ ብርሃን ይህም ለአሕዛብ ሁሉን የሚገልጥ ብርሃን ለሕዝብህም ለእስራኤል ክብር ነው ብሎ ያንን ህፃን ይዞ ስሞን የሚናገረውን ነገር በልሳን እንደመናገር ማለት ነው ማንም አጠገቡ ያለ ሰው አንድርስታ እንዳያደረግ ማንም በቤተ መቅደስ ዙሪያ ያሉ ካህናቶች እኮ ናቸው መንፈሳዊ ሰዎች ናቸው በስርዓትና በመንፈሳዊ ስርዓቶች የተወጠሩ ናቸው ስሞንና ሀና ግን በአሁን ሰዓት በዛ ሰዓት እየተከናወነ አምላከ ሰው እንደተወለደ አምላክ ሰው ሆኖ እንደተወለደ ያቀፉት ህፃን መለኮት እንደሆነ ለዘመናት ይጠበቅ የነበረ እንደሆነ አዳኙ መሲሁ እንደሆነ እነሱ ያውቃል ስሞን መንፈስ ቅዱስ መርቶ ሲመጣ ሐናስ መንፈስ ቅዱስ መርቷት መጣች አየች እዛ እግዚአብሔር ይመስገን እሷም በዚያም ሰዓት ቀርባ እግዚአብሔርን አመሰገነይችይላል በኢየሩሳሌምምን ቤዛ ለሚጠባበቁ ስለ እርሱ ትናገር ነበር የተናገረችው ነገር ያለችው ነገር በመሆኑ ተደሰተ ተደሰተች እንዲህ አይነት ሴት ናት አሁን ጥያቄው ምንድን ነው እንዴት ይህን ሁሉ ዓመት መንፈሳዊ ድንዛዜ ሳይዛት ሳትሰነካከል የህይወት ፈተና በዓለም ፈተና በውጭና በውስጥ ባለ ፈተና እጇን ሳትሰጥ እንደ ጋለች 8 አራት ሰባት ገምሩልኝ ወገኖቼ ዘጠና አንድ ዓመት እንደገና እዛ ላይ ደግሞ ከማግባቷ በፊት የነበራትን ዕድሜ እንደ አስራአምስት ብለን ብናስበው ወደ መቶ ምናምን እኮ ደርሷል እድሜዋ በቃ አርጅታለች እኮ በቃ አይኗ ሁሉ ይዟል እኮ እንዲ እንድትጠበቀ ትያረጋት ቁልፍ ነገር ምንድን ነው ካላችሁኝ ሰበር ጸሎትን ጾም ጸሎትን ከሃና የምንወስደው ትልቅ ኳሊቲ ነገር ምንደሆን ታቃላችሁ ውድ የሆነው ነገር የከበረው ነገር ሃና መንፈሳዊ በመንፈሳዊ ነገር ውስጥ እንድትጠነክር ህይወቷ በውስጥ ሰውነቷ በኃይል እንድትበረታ ፍጾም ነበር ማለት ነው ምክንያቱም ይሄው በጾም በጸሎት ታገለግል ነበር ትጾም ነበር ታገለግል ነበር አትበላም ስለዚህ የእግዚአብሔር መገኘት ሁሌ አብሯት ነበር በውጭ የሚታየው መንፈሳዊ ድንዛዜ ሊያሸንፋት አልቻለም እሳት አለ ውስጧ ወገኖቼ በመንፈሳዊ ህይወት ለመጠበቅ የተጀመረ በኛ የተጀመረ የእግዚአብሔር ነገር ረጅም ርቀት እንዲሄድ ከምንፈልግ ከሆነ በጌታ ላይ መታምን ብቻ አይደለም መጾም ያስፈልገናል ጾም ጸሎት ያስፈልገናል የሚከበንን በጣጥሰን እንድናልፍ የሚረጭብን እንድንዛዜ ጠራርገን እንድንጥል እራሱ በዙፋኑ ስር መውደቅ አለብን እሱ ነው የሚያድሰን እሱ ነው የሚያነሳሳን እሱ ነው የሚያቆመን እግዚአብሔር ይመስገን ሃሌሉያ እግዚአብሔር ይመስገን አያችሁት እሱ ብቻ እንዳይመስላችሁ በመንፈሳዊ ህይወት ለመጠበቅ ይጾም ነበር ሐዋርያው ጳውሎስንም ላንብብላችሁ ዙጋ አያይዤ ሁለተኛ ቆሮንቶስ ምራፍ ምራፍ ሁለተኛ ቆሮንቶስ ምራፍ 11 ልክ እንደሃና ሁለተኛ ቆሮንቶስ ምራፍ 11 ላይ ሁለተኛ ላይ ሐዋርያው ጳውሎስ የሚናገረው ነገር ያስደነግጣቸዋል ሰው ይሄ ሁሉ እየደረሰበት እንዴት ነው በመንፈሳዊ ህይወቱ የሚጠበቀው ብላችሁ ነው የምታስቡት ላንብበው ላንብበው ወገኖች ላንብበው ምን ይላል መሰላችሁ ቁጥር 24 ጀምሮ ከ23 ጀምሮ ላንብበው የክርስቶስ አገልጋይ ናችሁን የክርስቶስ አገልጋዮች ናችሁን እንደ እብድ ሰው ላለሁ እኔ በልጣለሁ በድካም አብዝቼ በመገረፍ አብዝቼ በመታሰር አትርፌ በመሞት ብዙ ጊዜ ሆኑ። አይሁድ አንድ ሲጎድል አርባ ግርፋት አምስት ጊዜ ገረፉኝ 39 ጊዜ አምስት ማለት ነው ሶስት ጊዜ በበትር ተመታሁ አንድ ጊዜ በድንጋይ ተወገርኩ መርከቤ ሶስት ጊዜ ተሰበረ ለይትና ቀን በባህር ውስጥ ኖርኩ ብዙ ጊዜ በመንገድ ሄድኩ በወንዝ ፍርሃት በወንበዴዎች ፍርሃት በወገኔ በኩል ፍርሃት በአሕዛብ በኩል ፍርሃት በከተማ ፍራት በምድረ በዳ ፍራት በባህር ፍራት በውሸተኞች ወንድሞች በኩል ፍራት ነበረብኝ በድካምና በጥረት ብዙ ጊዜም በእንቅልፍ ማጣት በረሃብ በጥም ብዙ ጊዜም በመጦም በብርድና በራቁትነት ኖሩ ነበሩ የቀረውን ነገር ሳልቆጥር ዕለት ዕለት የሚከብደብኝ የአብያተ ክርስቲያናት ሁሉ ሐሳብ ነበር የሚደክም ማን ነው እኔ አልደክም ምን የሚሰናከል ማን ነው እኔ አልናደድም ትምክት የሚያስፈልግ ከሆነ ከድካሜ በሚሆነው ነገር እመካለሁ ይላል ሐዋርያው ጳውሎስ ለቆሮንጦስ አማኞች ሐዋር አይደለም ብለው ለተከራከሩት ሰዎች የእሱ ህይወት ጉዳይ ጥያቄ ለፈጠረባቸው ቅዱሳት የዘረዘረው ነገር ነው ማን ነው አገልጋይ ማን ነው ወይ ክርስቶስ አገልጋይ ማን ነው እንደ እብድ ሰው ነግራቸዋለሁ እኔ በልጣለሁ ማንም የክርስቶስ አገልጋይ ብሎ የሚል ካለ ከእኔ በላይ ጌታን ያገለገለው የለም ነው የሚላቸው የሚደንቅ ነገር ነው አይደለም በዛ እስከ ዛሬ ድረስ ያለም አይመስልኝም። ሐዋርያው ጳውሎስ ጌታን ከተቀበለ ጊዜ ጀምሮ እስከ ተሰዋበት ጊዜ ድረስ ከአርባ አምስት ዓመት እንደ ሚኒመም ከአርባ ዓመት በላይ እስከ ሀምሳ ዓመት ጸጋውን ጠብቆ መንፈሱን ጠብቆ እጅግ ውጤታማ የሆነ ስኬታማ የሆነ አገልግሎትን ያገለገለው በዚህ ዘመን ስኬታማ በሚባለው ማለት አይደለም በእግዚአብሔር መንግስት የአንድ አገልጋይ ትልቁ ስኬት እኮ የእግዚአብሔር መንግስት መወከሉ ነው ከረባት መልበሱ አይደለም መኪና መንዳቱ አይደለም ምድራዊ ነገር ማጋበሱ አይደለም አድናቂና ተከታይ ማብዛቱ አይደለም በእግዚአብሔር መንግስት ስኬታማ የሚኮነው መንግስቱን መወከል ሲቻል ኢየሱስ ክርስቶስ የእግዚአብሔር መንግስት ወክሎ የእግዚአብሔር መንግስት በመካከላችሁ ናታል መጥሙቅ ዮሐንስ እንደዚሁ ሐዋርያቶችም እንደዚሁ እነዚህን የእግዚአብሔር ሰዎች ግን በቅርበ ሕይወታቸውን ብትመለከቱት ግን እኔና እናንተ ስኬትና ድል ብለን የምንለውን ነገር አይደለም ያገኙት ተሰውተዋል ተገድለዋል ተተፍቶባቸዋል እስር ቤት ጠጥለዋል ብቻቸውን ቀርተዋል ምን ብለዋል ነገር ግን የእግዚአብሔር መንግስት የሚያድግበትና የሚሰፋበትን ነገር አድርገዋል እግዚአብሔር ይህንን የተበላሸ መነፅራችንን እግዚአብሔር ያስተካክልልን ወገኖች እነዚህ ሐሳባቸው ምድራዊ ክብራቸው በነውራቸው የሆኑ በአገልጋይ ስም በመንፈሳዊ ሰው ስም ዝርፊያን ስርቆትን ማጨበርበር ማምታታትን በዓለም የሌለ ውንብድናን የሚያደረጉትን ስለ መንፈሳዊነትና ስለ ስኬት የተበላሸ ነገር እያስተማሩን እናንተም ባለጠጋ ትሆናላችሁ እንትን ትሆናላችሁ ከፍ ትሻገራላችሁ እያሉ እዚህ ምድራዊ አድርገው ያስቀሩን የሰይጣን መልክተኞች በከበቡን በዚህ ዘመን ስለ ስኬት ስናወራ በጣም ያስቸግረናል ግን ሐዋርያው ጳውሎስ መልካሙን ገድል ተጋድያለሁ ሩጫውን ጨርሽ ያለው ሃይማኖትን ጠብቅ ያለው የጽድቅ አክሊል ተዘጋጅቶልኛል ያለ ሰው ለሽልማት ያበቃ ሰውን የደመቀ ሰው ነው በእግዚአብሔር መንግስት የደመቀ ሰው ነው እግዚአብሔር ይመስገን የከፈለውን ዋጋ ብታነቡትን ያነበኩላቸው አይሁድ አምስት ጊዜ አንድ ሲጎድል ዘጠኝ ጅራፍ ይው እንዴት እንደሚገርፉ ተመልከቱ አምስት ጊዜ ተገርፏል ምን ጀርባ ሁሉ የለምኩ ቆስሏል ማለት ትችላላቸው ዝም ብሎ ጅራፍ እንዳይመስላት ጫፉ ላይ ብረት ያለውን ኢየሱስ የተገረፈበት አይነት እኮ ነው በዱላ ሶስት ጊዜ አግኝተው ደብድበው ደብድበው ሞተ ብለው ጥሎት ሂደዋል በድንጋይ አንዴ ተወግሯል አይሁድ በድንጋይ የሚወግሩት እኮ መግደል ነው ልምድ ያላቸው ናቸው የቄራ ሰዎች በሬ በልምዳቸው ጥለውን መጥተው እንደሚጥሉ አንዱ ጎረምሳ ኮ በሬ ይጥላል ከልምድ የተነሳ አወጋጉን ያውቃል አመታቱን ያውቃል አይሁዶች ደግሞ ሰው ሞገር ልማዳቸው ነው ያችንም ሴት ዝር አግኝተናት ማንው ገራት ኮ ነው ብሎ ይመጡ ሊገሏት እኮ ነው ይመጡት ከእናንተ ኃጢአት የሌለበት የመጀመሪያው ድንጋይ ያሳርፍባት ያላቸው እሱ ነው ስለዚህ ጳውሎስን አይሁዶች በተመረጡ ድንጋይ ወርዋሪዎች በደምብ ሊሞት በሚችልበት አይነት ሁኔታ ወግረውታል ሞቷል እግዚአብሔር ግን የሞትን ጣር እያጠፋ እያነስነሳ እንደገና በእሱ ህይወት አገልግሎቱ ፈጽሟል ለዚህ ነው ለሙታን ህይወት በሚሰጥ እንጂ በሰው እንዳንታመን እግዚአብሔር ይህን ከሚያህል ሞት አዳነን የሚለው ጳውሎስ አንድ አይደለም የሞተው ብዙ ጊዜ ሞቷል መሞት ይገባው ነበር እግዚአብሔር ነው እፍ እያለበት እንደገና እየተነሳ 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 ያገለግሉ ህይወቱ በወንበዴዎች ፍርት በአስረኛ ወንድሞች ፍርት እን እስቲ አስቡት ወገዶች በአገልግሎት ውስጥ ስታገለግሉ አማኞች በእናንተ ላይ ሲነሱ በሐሰት ሲከሷችሁ ሲዋሹባችሁ እኔ በጣም በጣም ትዝ የሚለኝ አንድ ሁለት ጊዜ ሶስት ጊዜ በመድረክ ላይ አንድ ነገር ገጠመኝ የማይገቡ ነገሮች መድረክ ላይ ሳስተምር መሪው መቶ አንዴ ይሄ አስተማረን ሰው ዛሬ አስተማረን ሴስት ትምህርት ነው አለ በኋላ ላይ ይቅርታ ቢጠይቁም ማለት አንድ ጊዜ አንድ ቦታ ደግሞ ሳገለግል እግዚአብሔር ሰውየውን ስሙን ጠርቶ ተናግሮታለካ ያላወቅኩ ከዛ መድረክ ላይ ወጥቶ ሰውየው የው ሞላጭ ሰድቦኝ ምን አገባ ጨምላቅ እያለኝ እኔ ራሴ ደንግጬ እና ከዛ ለእኔ ፍርሃት ሆነብኝ ካገለገልኩ በኋላ ቁጭ ብዬ ሰውየው አንድ የሆነ ሰው ወደ መድረክ ሲመጣ ደግሞ የሰው ሊል ነው እያልኩ እስከ ፈራ ድረስ ሆነ በሐሰተኛ ወንድሞች ፍርሃት ምናምን እንዲህ አይነት እኮ ወገኖች ከባድ ነው ጳውሎስ የደረሰበት ነገር በረሃብ በጥም ሳይበላ ያገለገለባቸው እየጾማር ለቤት መብላት እየፈለገ እያጣ ምን አይነት ሰው ነው እንደዚህ የተሰቃየው የሚለው እስከ ሶስተኛ ሰማይ የተነጠቀ ሰው ልብሱ የሚፈውስ ሰው ሰው ሊሰማውና ሊያዩ ያልተገባና ያ ያላለ ነገር ያየ የሰማ እጅግ ስኬታማ ማይሆን አገልጋይ እንደውም እኮ በቃ የክርስትና አባቱ ጳውሎስ ነው የሚባለው በታሪክ ክርስቶስ ራሱ እንኳን እንዲህ ያልሰበከው ነው ጳውሎስ የሰበከው ብሎ የሚቃወሙ ሰዎች አሉ ክርስቲያኒቲ የጳውሎስ ነው እሱ ነው አገርን ያበላሸው ኮ እስኪባል ድረስ ወንጌልን ከኢየሩሳሌም ይዞ በዓለም የበተነኮ ጳውሎስ ነው ይሄ ሰው በዚህ ሁሉ ፈተና ሳይደክም ሳይዝል ተስፋ ሳይቆርጥ ሳይሰናከል እንዲጠበቅ ያደረገው ምንድን ታውቃላችሁ? በጳውሎስ ህይወት ውስጥ አንድ የከበረ ኳሊቲ ነገር ነበረ መጽም በጾም በጸሎት በእግዚአብሔር ፊት ይሆን ነበር ሰበር ጸሎት ነበር ሁልጊዜ ጌታዊ ይላይል ይጾማል ወደ አንድ ቦታ ሌርሲል ይጾማል ጌታ ቀደም ይላል መገኘቱን ቼክ ያደርጋል ሁልጊዜ ጾም ጸሎት ልማድ እኮ አደለም ሰው ሲጾም ሲጸልኮ የእግዚአብሔር መገኘት ሴንስ ያደርጋል። እኔ በጾምኩ ጊዜ በጌታ ፊት በምላችው መንገድ ራሴን ባስተካከልኩ ጊዜ የጌታ መገኘት ይሰማኛል እንዲሁ እንደ ልዋጭ ደግሞ እንዱ ስንከራተት ደግሞ አመዳም ቀልበቢ ሰውን ደግሞ አውቀዋል ወገኖቼ ሀና የረጅም ዘመን በመንፈሳ ይወታ ተጠብቃ እንድትሄድ የጾም ጸሎት ልምምዷ ልክ ዳንኤል ለበለጠ መገለጥ እንደ ጾመ ትጾም ስለነበረ በነዛ መቶ ዓመታት በምድር በቆየችባቸው መቶ የህይወት ዓመታቱ በዛ ተጠብቀ እንድትኖር ረድቷታል ጳውሎስ የክርስቶስ እውነት ከገባ በኋላ እንዳይሰን አገል ተጠብቆ እንዴት ያደረገው እሱ ነው ዛሬ ስንት አገልጋዮች ይደሳሉ በኢትዮጵያ ውስጥ እኔ እንኳን በመድረክ ላይ ኦልሞስ ከሰ 25 ዓመት በላይ በመድረክ ላይ አገልግያለሁ በዚህ ጊዜ ውስጥ ተነስተው በሶስት ወሩ የጠፉ አገልጋዮች አቃሉ በሶስት ዓመት የጠፉ በአስር ዓመት የጠፉ አቃሉ አንድ ሰው ግርግር ብሎ ምናምን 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 በዛው ጥፍት ይላል ጥፍት ይላል ለምን የጌታን መገኘት ከእነሱ ጋር ብሮ እንዲቆይ የሚያስችላቸው በጌታ ፊት በትህትና በጾም በጸሎት አይዋረዱ ዛሬ የምናቃቸው ነቢያት የሚባሉ በጣም ፌመስ የሚባሉ የራሳቸው ሚዲያ ያላቸው ታዋቂ የሆኑ አድናቂ የበዛላቸው ሴሌብሪቲ የሆኑ አንዳንዶቹ እንደ ጭራሽ ሲወጡ ሲገቡ በቦዲጋርድ የሚወጡ የሚገቡዋል ምን እንደሆን ታውቃላቸው እኔ አንድ ነገር ልንገራቸው አይጾሙ የሚጾሙ አይደሉም እነዚህ ቢጾሙ ኑሮ እንዲህ አይነት ባህሪም አያሳዩም ነበር እንዲህ ጸጉራቸውን አቁሞ ኮሌታቸውን አቁሞ ጫማቸውን አይሹለው ከኛ በላይ ላሳር ብለው እንዲህ መሬት አይብቃኝ አይሉም ነበር አይበቃኝም አይሉም ነበር የሚጾም ሰው ራሱን ያዋርዳል ትሁት ነው የሚሆኑ እንደ ኢየሱስ ክርስቶስ ነው የሚሆኑ እነዚህ ወገኖቼ ያልፋሉ ነገ ከነቻና አናያቸውም ግን እነሱ ግን የሚዘሩት ዝረ ሌላ አስር የነሱ ቢጥ አይነት ደግሞ ያመጣብናል አይከርሙ የሚከርሙ አደሉም እነዚህ እነዚህ ክረምት አግብ የሚባሉ ናቸው የእግዚአብሔርን አገልግሎት የምታገለግሉ እግዚአብሔር ሸክም ሰጠኝ እግዚአብሔር ጥሬ ያለኝ ሸክም አለ ብላችሁ የምታስበው ለንግድ ፈልጋችሁት ከሆነ የእግዚአብሔር መንግስት አይነገድበትም ታዋቂነት ፈልጋችሁ ከሆነ እግዚአብሔር ይህን ጉዳይ የምትፈልጉት አንዱ ሊታወቅ የተገባው ድንቁ ኢየሱስ ክርስቶስ ብቻ ነው እግዚአብሔር እኔና እናንተን የቃሉ አገልጋይ የመንፈሱ አገልጋይ እንድንሆን ነው የሚፈልገው እሱ ከፍ ሊልቅ እኛ ዝቅ እንድንል ነው የሚፈለገው መጥሙቁ ዮሐንስ እንግዲህ እሱ ካገኘ በኋላ እሱ ሊልቅ እኔ ዝቅ ልል የጫማውን ጠፍር ልፈታ የማይገባኛል እንዲህ ትሑት እንድንሆን የሚያደረገን ትልቅ ቁልፍ ነገር ሰበር ጸሎት ነው ጾም ጸሎት ነው ወገኖች ሰው ሲጾም ሲጸልይ የጌታን ነገር እያየ ስለሚመጣ ራሱን ይንቃል ራሱን ያዋርዳል ትሁት ይሆናል ሰው በዚህ ሁሉ አልፎ ሰው ይሆናል እኔ እንኳን ውሃ ቀርቦልኝ የፍቅር ስጦታ እየተሰጠኝ ምናምን በብዙ ድጋፍና ጥግንግን እንኳን እኮ አገልግሎት ይደክማል እንላለን ደከመኝ ሁሉ እንላለን ዛሬ እንዳለው አይነት ነገር ከአይሮፕላን በአይሮፕላን በትራንስፖርት በመኪና በምን እየሄዳርልም እኮ እንደገና እንዲህ አይነት ሚዲያ ተገኝቶ ደግሞ አን እዚህ ቦታ ላይ በሚሰበክ በአለም ዙሪያ የሚተላለፍ እኮ መልእክት አደለም የነ ጳውሎስ ጊዜ ገበያ መካከል አጨብጭቦ እኮ ነው የሚሰብኩት ከአንድ ከተማ ወደ አንድ ከተማ ሲሄዱ እኮ አስተባብረው ይገሏቸው የደበድቧቸው ሰብአዊ መብት የሚባል ነገር የለም አክቲቪስት የሚባል የለም እንዲደረሰባቸው ብሎ የሚላቸው የለም የሚገላቸው ይገላቸዋል የሚያርዳቸው ያርዳቸዋል ምንም እኮ የሚባል ነገር የለም በዛ ውስጥ ነው ብዙ መከራ በባህር በመርከብ እኮ ሶስት ወር አንድ ወር ይሄዳሉ እኮ ይገርማል ይገርማል በእንዲህ አይነት አገልግሎት ውስጥ ተጠብቀው ተጠብቆ እንዲያገለግል መንፈሳዊ ነገር በሃናም በጳውሎስ ሚወት እንዲጠበቅ ያደረገው በጾም በጸሎት በእግዚአብሔር ፊት መሆንን ስለለመዱ ነበር እየተራበ ሰው ይጾማል የማይበላበት ጊዜ እኳል በሚያገኝበት ጊዜ ደግሞ ይጾማል አንዳንዴ በዚህ ክፉ ዘመን በዚህ ምስቅልቅል ባለ ዘመን ክርስቲያኑ ሁሉ በብዙ ነገር እየገባ ባለበት ዘመን ጥቅስ መናገር መንፈሳዊነት በመሰለ ዘመን መዘመር መንፈሳዊነት በመሰለበት ዘመን ግን ስራችንን ነቅለን ስራችንን በቀለም ቆርቆሮ ባለ አፈር አይነት ነገር ይዘን እየዞርን ያለን ክርስቲያኖች ረጅም ርቀት መሄድ የምንፈልግ ከሆነ በዓለም የምናየውን የተለዋወጠውን እየተለዋወጠ ያለውን የምናየው የምንሰማው ነገር ይዞን እንዳሄድ ዘረኝነቱ ይዞን እንደሄደ የጥላቻው ፖለቲካ ይዞ እንደሄደ ገንዘቡ ሀብቱ ብልጽግናው ምኑ ብዙ ነገር ውስጥ ይዞን እንደሄደ ይዞን እንዳሄድ በእኛ የተጀመረ የእግዚአብሔር ነገር ረጅም ርቀት እንደሄድ የምንፈልግ ከሆነ ልከኞች እንድንሆን የምንፈልግ ከሆነ እንጹም እንጹም የምንጾመው ለመጽደቅ አይደለም የጸደቅ ነው በማመን ነው የጸደቅ ነው ነገር ግን ከዚህ ከቅዱሱ ጌታ ጋር አብሮ በመንፈስ ተጠብቆ ለመሄድ ግን ጾም ያስፈልጋል ጾም ያስፈልጋል ለጾም ምንም አይነት ምትክ ነገር የለውም። ወገኖቼ እግዚአብሔር ይመስገን ኢየሱስ ክርስቶስ ወደ ምድረ በዳ ሄዶ ከመፈተኑ በፊት አርባ ቀንና አርባ ደሌት በምድረ በዳ ጾሟል ተርቧል ተጠምቷል አገልግሎቱን ከመጀመሩ በፊት ብዙ ነገር ከመሆኑ በፊት ይሄ ጌታ ከጾመ የፍጥረት ራስ የሆነው የፍጥረት የህይወት ምንጭ የሆነው ጌታ እሱ መለኮት የሆነው ጌታ አምላከ ሰው የሆነው ጌታ ለአገልግሎት ከመጀመር በፊት ከጾመ እጅግ ሶስት ዓመት ተኩል በጣም ትንሽ ነው? በጣም ትንሽ ነው በአገልግሎት እኔ እንኳን በስንት በሀያ ምናምን ዓመት በልጠዋሉ በአገልግሎት በዚህ ሶስት ዓመት ተኩል ኢፌክቲቭ የሆነ ውጤታማ የሆነ የእግዚአብሔርን ሐሳብ በእጁ ያከናወነው ጌታ በጾም በጸሎት ይተጋ ነበር እግዚአብሔር ይመስገን እሱ እንጎሎበት ነው ግን የአባቱ መገኘት ያስፈልገዋል ፍቃድ በሰማይ እንደሆነች እንዲሁ በምድር ትሁን ማለት ያስፈልገው ነበር እግዚአብሔር ይመስገን ወገኖቼ አሁንም ገና አልጨረስኩም በአዲስ ኪዳን ያለውን ነገር እንቀጥላለን ስለዚህ በአዲስ ኪዳን በመንፈሳዊ ህይወት ለመጠበቅ ጾም ጸሎት ያስፈልገናል ማለት ነው በኳየር የምናገለግል ውጤታማ አገልግሎት እንድናገለግል በግል የምናገለግል በምንሰራበት መስሪያ ቤት በንግዱም በምኖም ክርስቲያን የሆንን በዚህ ዓለም የምንኖር ውጤታማ የመንግስቱ መልእክተኛ ለመሆን መጾም መጸለይ ያለብን እግዚአብሔር ድርጅታችንን ይቀይረዋል ስራችንን ይቀይረዋል ያለንበትን ኃላፊነት የተባረከ ያደርገዋል ልክ እነ ዳንኤል በገቡበት ሁሉ የጌታቸውን ስም ያስጠሩ እንደነበረ እግዚአብሔር የሰማ ነውን ይባርክልን በኢየሱስ ክርስቶስ ስም አሜን